ሰላም እንዴት ናችሁ? ይህ አዩ ጂዲ ኤች ዲ ቲዩብ ቻናል ነው። በአማርኛ ግራፍ ዲዛይን የምናሳይበት ነው። ዛሬ የምንገኘው ከፎቶሾፕ ላይ ያሉትን ቱልሶች የምናሳይበት ቪዲዮ ላይ ይሆናል። ይህም የምናየው ቱልስ ዛሬ ምንድን ነው? ኦብጀክት ሴሌክሽን ቱል ይባላል። ማለት እንቀጥላለን። ኦኬ፣ ኦብጀክት ሴሌክተር ምንድን ነው የሚያደርገው? እዚህ ጋር እንደምታዩት ኦብጀክት ሴሌክተርን ማድረግ እችላለሁ። ይህንን ካደረኩኝ በኋላ የምፈልገው ኦብጀክት አካባቢ ኤሪያው ላይ ዙሪያውን ክሊክ በማድረግ ዙሪያውን እከባዋለሁ ማለት ነው፣ ወይም ደግሞ ለመምረጥ እዘጋጃለሁ ማለት ነው። ልክ ማውሱን በምለቅበት ሰዓት ላይ በዛ ቅጽበት ላይ ኦብጀክቱን ራሱ አውቁ የምፈልገውን ኦብጀክት ይመርጥልኛል ማለት ነው። ስለዚህ በዚህ መልኩ አፕላይ ያደርግልኛል። እዚህ ጋር አንዳንድ ተጨማሪ የሚቀሩ ነገሮች ይኖራሉ። ሰው ሌሎች ቱልሶችን ተጠቅመ ማስቀመጥ እንችላለን። ለምሳሌ ሌሶን ተጠቅሜ እዚሁ ጋር አድን በማድረግ እዚሁ ጋር አድ የሚደረጉ ነገሮችን ኦብጀክቱን ላስመርጠው እችላለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ቅርጹን እያስተካከለ ይሄዳል ማለት ነው። ይሄኛውን ሌሶ ማድረግ እችላለሁ። ሞዱን በሬክታንጉላር ማድረግ ትችላላችሁ፣ በሌሶ ማድረግ ትችላላችሁ ማለት ነው። ስለዚህ ሌሶ ላይ ነኝ ያለሁት። ሌሶን በመጠቀም ይሄንኛውን ልክ እንደዚህ ዙሪያውን በምከምር ሰዓት ላይ እያስተካከል ይሄዳል ማለት ነው። ጥሩ ሆኖ እስከሚመጣልኝ ድረስ ይህንን ነገር ማስተካከል እችላለሁ ማለት ነው። እንደዚህ እንደዚህ እያደረገን የምፈልገውን ኦብጀክት መምረጥ የምንችልበት አይነት ቱልስ ይሆናል ማለት ነው። ይሄው እዚህ ጋር የምናየውን ነገር በዚህ መልኩ አፕላይ ያደረግን እንቀጥላለን። ልክ ስንጨርስ እዚሁ ላይ ማስክ ማድረግ እችላለሁ። ይህንኛውን ሰሌክት አድርጌ በምፈልገው መልኩ መጠቀም እችላለሁ ማለት ነው። ሰው ኮንትሮል ጄ ከማድረግ ይልቅ ይህንኛውን ማስክ አድርጌ ወደምፈልገው ቦታ ማስተካከል እችላለሁ ማለት ነው። እዚህ ጋር ሌየር ማስክ ማድረግ ትችላላችሁ። ኮንትሮል ቲ ተጭኜ ትራንስፎርም ማድረግ እችላለሁኝ። የምፈልገውን አፕላይ ማድረግ የምችልበት ኦፕሽን አለ ማለት ነው። የምፈልገውን ባክግራውንድ ሰጥቼ ይህንን ነገር ማስተካከል እችላለሁ። ስለዚህ ኦብጀክት ሴሌክሽን ምንድነው? እንደዚህ አይነት ኦብጀክት ያሉ ነገሮች ሲሆኑ ለብቻቸው ቀርጾ እንዲያወጣልን በፍጥነት እስከዛሬ ከምናቃቸው ቱልሶች ለየት ያለና የተሻለም ነው ማለት ነው። ስለዚህ በዚህ መልኩ ከታርገ ማውጣት እንችላለን ማለት ነው፣ ወይም መምረጥ እንችላለን ማለት ነው። ከመምረጫ ቱልሶች አንደኛው ነው። አሁን በድጋሚ ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁን እንዳትረሱ። ለኦብጀክት ያለኝ የትምህርት አይነት በዚህ ያልቃል ማለት ነው። መልካም ጊዜ። በሌላ ቪዲዮ እንገናኛለን። ሰላም።